ጌታ ነው። አልማዝ ጌቱ ባላለው እህቴ እንደመሰከረችው አብረን ነበር ደብረ ዘይት ገስታውስ የገባ ነው። እኔ በመጀመሪያ ለወንድሜ ነው ሐኪም ቤት ይዤ ሄጄ አዲስ አበባ እዚህ ውስጥ እጥ ያለበት ተብሎ ኦፕራሲዮን ሊደረግ ነው እና ቀዳሚ ነው የሚደረገው። እኔ ደግሞ ማክሰኞ ለታ ደብረ ዘይት ሄድኩኝ። እዛ አድሬ ጠዋት እግዚአብሔር ሰው ጋር ገባው ይዤው ነው የገባሁት። ልጁንም ራሱ ማለት ነው ወንድሜ ይዤው ገብቼ ከዛ ቀጠሮ ያለው የማን ነው ሲል የሱ ነው አልኩት። የእግዚአብሔር ሰው ምንድን ነው እሱ አይጥ ያለብህ ተብሎ ቅዳሜ ኦፕራሲዮን ሊደረግ ነው አልኩት። ስለው እንደዛ ነው ያማ ከሆነ ኦፕራሲዮን ከተደረገ በድምፁ በጣም እንትን ነበረ። በደንብ አያወራም ድምፁ አይቶታል የእግዚአብሔር ሰው። በጣም የሆነ ጉንፋን ሲይዛችሁ እንደዛ ነው ድምፁ የሆነው። በቃ በጣም ቆይቶበታል ወደ 10 ምናምን ዓመት ይሆናል እንደዛ ከሆነ እና እኔ ነኝ እሱ በጌታ አይደለም እኔ ነኝ ይዤው ሄድኩት። ለራሴ ነበረ የተነሳሁት ተነስ በቃ እኔ ከፍላለሁ ብዬ ከፍዬ ለሁለታችንም ገባን። ከዛ ቀጠሮ አለብስ አዎ ቅዳሜ ኦፕራሲዮን ሊደረግ ቅዳሜ ነው አልኩት። እቺ ድምፁ ነው የሚያጣው አለኝ የእግዚአብሔር ሰው። ይሄ ድምፁ አሁን ኦፕራሲዮን ከተደረገ ይሄ ልጅ ይሄ ድምፁ ነው የሚያጣው አለኝ። እሺ እሱም በቃ እኔ ይቅርብኝ አለ ልጁም ራሱ ማለት ነው። እግዚአብሔር ሰው ይሄን ከተናገረ ይቅርብኝ እኔም አልደረግም አለ ለቅዳሜ ቀጠሮ ማለት ነው። ከዛ እሱም ደስ ብሎት ጌታን ተቀበለ በእግዚአብሔር ሰው እጅ ማለት ነው። እዛው ደብረ ዘይት በኃይሉ ጌጡ ይባላል ወንድሜ ነው ታናሽ ወንድሜ። እና ሲቀጥል ደግሞ እኔ ለራሴ ጉዳይ ነው የሄድኩት። የእግዚአብሔር ሰው እንደዚህ እንትን አለብኝ የፍርድ ቤት በራሴ ጉዳይ ራሴ ገዝቼ ቦታ ለአራት ዓመት ያህል ተከራክሬ ሳሸንፋቸው እንደገና ሲጀምሩ ሳሸንፍ እንደገና ሲጀምሩ ብዬ አሁን የመጨረሻ ቀጠሮ አለኝ አልኩት። ታሸንፍ ያለሽ አለኝ ታሸንፍ ያለሽ ድሉ ያንቺ ነው ትመጫለሽ የምታመልኪውም እዚህ ነው አለኝ። አሜን ብዬ ተቀበልኩኝ ማለት ነው። እኔ ደብረ ዘይት ሄጄ ነበረ መሰክራለሁ ያልኩትኝ። ያው የእግዚአብሔር ሰው እዚህ ሲመጣ በጣም ነው ደስ ያለኝ። እና አሁን እግዚአብሔር ሰው እኔ እንደገና አዲስ አበባ ሄዱ አሸነፍኳቸው። አንተ እንዳልከው አሸነፍኩኝ። እግዚአብሔርን አክብሩልኝ፣ እግዚአብሔርን አክብሩልኝ። አሸነፍኩኝ፣ እሱ እንዳለኝ አሸነፍኩኝ። ሳሸንፋቸው እንደገና አዲስ አበባ ሄዱ። ጠቅላይ ሰበር ሄዱ። እንሄዳለን አብይ ጋር እንገባለን ምናምን። አብይ ስለ ቤት ጉዳይ አያገባውም፣ ሂዱ አልኳቸው። ሄዱ። ሲሄዱ አሁንም ተመለሰ። የእግዚአብሔር ሰው ክብር ስጡልኝ። እግዚአብሔር ብሏል። በአራት ወር ጨርሼ እኛ እንግዛ ሲሉ አትገዙም እናንተ አልኳቸው። ለምን እነሱ በጣም ትንሽ ገንዘብ ነው የሚሰጡኝ፣ እናንተ አትገዙም አልኳቸው። እንስጥሽ 1 ሚሊዮን ከምናምን ይበቃሻል። አይበቃኝም። እኔ የተከራከርኩት ብዙ ዓመት ነው የገዛሁት። ከዛ በታችም ቢሆን ጊዜ እናወቅታለሁ። እኔም ልግዛ ብላ አላገኝም ያንን ነገር። እናንተ አትገዙም አልኳቸው። ሄዱ አዲስ አበባ። አሁንም ተመለሰባቸው በአራት ወር። የኔ አፈጻጸም መንገድ ላይ ነው የቀረው፣ እነሱ ጠቅላይ ስለሄዱ ማለት ነው። እግዚአብሔር ክብሩን ይውሰድ። አሁንም ተመልሶ መጣ። ክብር ለጌታ ይሆን። ኢየሱስ ክርስቶስ ጌታ ነው። በመጀመሪያ እግዚአብሔር አንደኛውን ተናግሮ እንዲህ ካደረገ ሁለተኛውንም ተናግሮ እንዲህ ካሳየሽ ሶስተኛው የማይሆንበት ምንም ምክንያት የለም። ባላሰብሽው ገንዘብ ተሸጦ በቅርብ ቀን መተሽ ትመሰክሪያለሽ። ሃሌሉያ! በኢየሱስ ስም ሆኗል። አሜን። ለጌታ ከፍ ያለ እልልታና ጭብጨባ አስቶ ሃሌሉያ! ኢየሱስ ይባረክ። አሜን። እጆቻችሁን አንሱ። አንድ ቃል ብቻ ነው፣ ሆኗል በሉ። ደስ እያለሽ እጂ በቃ ተባረክ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።